ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር ይቀረሽ የማይባልላቸው ባለ 6 ቤዝመንትና 5 ሊፍቶች የተገጠመላቸው ከ5 እስከ 10 በመቶ ብቻ ቅድመ ክፍያ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ አሉሚኒየም ፎርም ወርክን በመጠቀም ከስቱዲዮ እስከ ባለ 4 መኝታ ድረስ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25 በመቶ የሚደርስ የዋጋ ቅናሽ፣ 50/50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን ዛሬ የታሰበውንና ሰሜን አውሮፓን ከናዚ ጀርመን ነፃ ለማውጣት የተካሄደውን ዲዴ የተሰኘ ዘመቻ 80ኛ ዓመት መታሰቢያ በፕሬዚደንት ቭላዲሚር ፑቲን ራሽያ ላይ የሚካሄደው ፍልሚያ ማደሻ አጋጣሚ አድርገው ተጠቀሙበት። ዲዴ አሜሪካ፣ እንግሊዝና አጋሮቿ ኖርማንዲ በተባለው የፈረንሳይ የባህር ዳርቻ ላይ በጦር መርከቦችና በፓራሹት በማረፍ ከናዚ ጀርመን ኃይሎች ጋር የተሳየፉበትና የተሰዉበት በመጨረሻም የፍጻሜውን ድል ለማብሰር በ1944 የተካሄደ መዋደቅ ነበረ። ፕሬዚደንት ጆ ባይደን የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪ እንዲገኙ ባደረጉበት በዚህ የሰማዕታት ዳርቻ ላይ ቆመው ያደረጉን ንግግር በጸረ ናዚ ዘመቻ ትልቁን ሚና የተጫወተችውንና እዚህ መድረክ ላይ መቅረት ያልነበረባት ሩሲያና መሪዋን በናዚ ጀርመንና በአዶልፍ ሂትለር እግር ያቆመ ንግግር ነበር ያደረጉት። በዋይት ሀውስ መሰንበታቸውን ወይም መሰናበታቸውን የሚወስነው ቁልፍ ምርጫ ከስድስት ወር በኋላ የሚጠብቃቸው ፕሬዚደንት ጆ ባይደን ዩክሬን ከራሽያ ወረራ ጋር የምታካሄደው ትግል የዲዴ መንፈስን የሚያንጸባርቅ ወይም የሚያስታውስ ነው ብለዋል። ያኔውን ጸረ ናዚ ጸረ አዶልፍ ሂትለር ናዚዝም ተጋድሎና የዩክሬን ጸረ ሩሲያ ጸረ ፑቲኒዝም ፍልሚያ ፕሬዚደንት ጆ ባይደን በአምባገነንነትና በነፃነት መካከል የሚካሄድ ማለቂያ የለሽ ትግል አካል ነው ብለዋል። ሲቀጥሉም ዩክሬን በወንባጅ ተወራ በአስደናቂ ብርታት እየተዋጋች ታላቅ ውድመት እየተቀበለች ቢሆንም ፈጽሞ አላጎነበሰችም ብለዋል። ምዕራቦች ፑቲንን ታይራንት ነው የሚሏቸው፣ ወንባጅ ማለት ነው የወነበደ። ምዕራባውያን እንደ ቻይናና ሩሲያ ያሉትን ሀገራት በጥቅሉ አምባገነን አገዛዞች ሲሏቸው፣ መሪዎቻቸውን ደግሞ ቀደም ሲል እንዳልኩት ወንባጆች ታይራንትስ ይሏቸዋል። ኔቶና ሰፊው ደጋፊ ዩክሬን ዓለም አቀፍ ጥምረት ከዩክሬን ጎን በጽኑ እንደሚቆሙና ከቶም እንደማይለዩት ቃል ገብተዋል ጆ ባይደን። 32 አባል አገራት ያሉትን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን የዓለማችን ታላቁ ወታደራዊ ቃል ኪዳን ሲሉ ያቆለጳጳሱት ፕሬዚደንት ባይደን ድርጅቱ ሰላምን ለማስጠበቅ ቆርጧል ሲሉ ፎክረዋል። በአገር አሜሪካ የቀን ውሏቸው ከአንድ ፍርድ ቤት ደጃፍ ወደ ሌላኛው ፍርድ ቤት ችሎት መንቦጃቦች ብቻ ለሆነውና ከወዲሁ በታሪክ ለመጀመሪያ ጊዜ ፍርደኛ ወንጀለኛ የሚል የሰብዕና ከል የለበሱት ነገር ግን የ2024 ዩናይትድ ስቴትስ አሜሪካ ፕሬዚደንታዊ ምርጫ ተፈሪ ተፎካካሪ ዶናልድ ትራምፕንም አሜሪካ ትቅደም ተነጣይነትን ባይደን በዛሬው ንግግራቸው ኮርኮም አድርገዋል።
አሜሪካ በሁለተኛ ዓለም ጦርነት ጸረ ናዚዝምና ፋሽዝም ፍልሚያ ምንተዳይ ብላ ተነጥላ ከነበረችበት ሁኔታ ተላቃ ግዙፍ አቅሟን ወታደራዊና ኢኮኖሚያዊ አቅሟን ይዛ ፍልሚያውን በሙሉ ኃይል እንድትቀላቀል ያደረጋት ጦረኛዋ ጃፓን ፐርል ወደብ ላይ ያደረሰችው ድንገተኛና 3000 ባሕር ኃይል ፈጅ ጥቃት መሆኑ አይዘነጋም። ባይደን ሲናገሩ ተነጣይነት አይሶሌሽንዝም የዛሬ 80 ዓመትም አልሰራም ዛሬም አይሰራም ብለዋል። የቀድሞው ፕሬዚደንት ዶናልድ ትራምፕ በህዳሩ ምርጫ ዋይት ሃውስ ከተመለሱ የዩክሬን ጦርነትን ከአንድ ቀን በላይ አላሳድረውም ሲሉ ፍርጥም ማለታቸው ይታወቃል። የዓለማችን ግዙፍ የባህር ዳርቻ ጥቃት ዲዴይ ሲካሄድ ፕሬዚደንት ጆ ባይደን የአንድ ዓመት ድክ ድክ ሕፃን ነበሩ። ባይደን ሂትለርና ፑቲንን እንደ እርሻ በሬዎች እያቀናጁ በጠመዱበት በዚህ ንግግራቸው ሂትለርም ያን ጊዜ ያደረገውን ያደረገው ዲሞክራሲያዊ አገራት ደካማና ላንቁሳ ናቸው ብሎ በማመኑና የወደፊቱ ጊዜም የእኛ የአምባገነኖች ነው ብሎ ነበረ ካሉ በኋላ እውነቱ የትኛው እንደሆነ ግን ነፃነትና ውንብድና ታይራኒ እዚህ ኖርማንዲ ተጋጥመው ለየ ብለዋል። ነፃነት አሸንፎ ወንባጁ ሂትለር የታሪክ ቆሻሻ ውስጥ ተከተተ። እንደ ባይደን አነጋገር የሂትለርና የናዚ ጀርመንን ዕጣ ፈንታ የበየነው ፈረንሳይ ኖርማንዲ እንደሆነ ሁሉ የፑቲንና አምባገነን ራሽያን ዕጣ ፈንታ የሚወስነው ዩክሬን ነው። ጆ ባይደንና የፈረንሳዩ አቻቸው ፕሬዚደንት ኢማኑኤል ማክሮን በገነኑበት የኖርማንዲ ሥነ ሥርዓት ላይ በአብሮነት የታዩት የዩክሬኑ ቮሎዲሚር ዘለንስኪ በኤክስ ገጻቸው ሲጽፉ ይህ ክብረ በዓል እዚህ ስፍራ ነፃነትና ዲሞክራሲን ለማራመድ የተደረገውን ጀግንነትና ቆራጥነት ያስታውሳል ብለዋል። ሲቀጥሉም አጋር ኃይሎች ያን ጊዜ የአውሮፓን ነፃነት አረጋገጡ፣ አሁን ደግሞ ዩክሬናውያን እያረጋገጡ ነው። ያን ጊዜ እውነተኛ አንድነት ናኝቶ ነበረ፣ ዛሬም እውነተኛ አንድነት ሊናኝ ይችላል ብለዋል። በ1944ቱ የዲዴ ቁልፍ ተጋድሎ ራሽያ የአጋር ኃይሎቹ አካልነቷ ከፍተኛ ሚና የተጫወተች ቢሆንም በዩክሬን ጦርነት የተነሳ አልተጋበዘችም። ማክሮን ለአሜሪካ ያቻቸው ጆ ባይደን ምሽቱን ድል ያለ ግብዣ በኤሊሴ ቤተ መንግሥት ማሰናዳታቸው ታውቋል። ከዚህ ሁሉ የኖርማንዲ የምዕራባውያንና ዩክሬን ጸረ ፑቲን ራሽያ ኅብረትና ጽናት አንጻር ፕሬዚደንት ቭላዲሚር ፑቲን በትናንትናው ዕለት ለምዕራብ ጋዜጠኞች የሰጡት መግለጫ ትዝ ይላል። ምዕራባውያን አሉ ቭላዲሚር ፑቲን፣ በሆነ የማላውቀው ምክንያት ራሽያ ኒውክሊየር መሳሪያ ፈጽሞ አትጠቀምም ብለው ያምናሉ ነበር ያሉት። ሂትለር ኒውክሊየር አልነበረውም። ይህ አባዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የእርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን እርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎች። የእርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ፣ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18 በዋትሳፕ ለምትደውሉልን ደግሞ 0930 011 1998። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳግ ቤቶ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው።
ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ። ውድ አድማጭ መልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብሎ ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካለው ይምጡ፣ እንወያይበታለን።